ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቱብ ቻናል ተከታታዮች እንዴት አላችሁ? በእውነት በጣም አድርጌ እጅግ አድርጌ ይቅርታ ጠይቃችኋለሁ። ባለፉት ጊዜያት በጣም እንደ ቀድሞ እንደነበረው ብዙ ቪዲዮዎችን ስላላዘጋጀው ማለት ነው። ነገር ግን ትንሽ ስራ በዝቶብኝ ስለሆነና እና ለእናንተም የሚጠቅም ሌላ በሌላ ቻናል ላይ አዲስ ቻናል እየተከፈተ ስለሆነ በዛ ላይ ኤዲት ቪዲዮ ለማድረግ ብዙ ጊዜ ስለወሰደብኝ ለዛም ነው እና ይሄ አዲሱ ቪዲዮውን እሱን ኤዲት ሳረግ ነው በዚህም ጊዜ ሊወስድ የቻለው ወይም ደግሞ ቱቶሩን ስላላዘጋጀው የቻልኩት ማለት ነው። በቅርቡም በአዲሱ በኢትዮጵያን ኦንላይን ለርኒንግ ስር ባለው ቻናል ላይ ኢትዮ ኤዱ በሚባል ቻናል ላይ ቪዲዮውን ፖስት የማደርገው ይሆናል እና እናንተም በእርግጠኝነት ለፈተና ውጤታችሁ የሚጠቅሟችሁን እውቀቶች ታገኙበታላችሁ እና ሊንኩንና እንዲሁም ደግሞ የቻናሉን ዲስክሪፕሽን ቦክስ ላይ ሊንክ የማስቀምጥላችሁ ይሆናል። ቪዲዮንም እንዲሁ በዚህ ቻናል ላይ ሊንኩን ሼር የማደርገው ይሆናል ማለት ነው። በተረፈ ወደ ርዕሳችን እንመለሳለን። ዲስ የአሁን ርዕሳችን የሚሆነው ግሬድ 12 ጂኦግራፊ ዩኒት 5 ሪሌሽንሺፕ ቢትዊን ኮንፍሊክት ኤንድ ፖቨርቲ፣ በድህነትና እንዲሁም ደግሞ በኮንፍሊክት ላይ ወይም ደግሞ በአለመግባባት በብጥብጥ ላይ ያለውን ሪሌሽንሺፕ ወይም ግንኙነት እንመለከታለን። እንደተለመደው ወደ ቪዲዮ ከመግባታችን በፊት ቪዲዮውን ላይክ፣ ሼር፣ ኮመንት እንዲሁም ደግሞ ሰብስክራይብ በማድረግ ለጓደኞቻችሁም ተጠቅመንበታል፣ ብዙ እውቀት አግኝተንበታል ካላችሁ ራስ ወዳድ መሆን ለብቻችሁ መጠቀም ብቻ መልካም አይደለም፣ ለጓደኞቻችሁ ሼር ማድረግ መቻል አለባችሁ እና ይህንን እንድታደርጉ በትህትና ጠይቃችኋለሁ። ስለምታደርጉት ኮመንት አስተዋጽኦ እንዲሁም ደግሞ ስለምታደርጉት ሼርም ከልብ አድርጌ እጅግ አድርጌ አመሰግናለሁ። There is increasing recognition among researchers, social activists as well as policy makers that violent conflict and poverty are interlinked. በፖቨርቲ እንዲሁም ደግሞ በቫዮለንት ኮንፍሊክት እና በድህነት የድህነትና እንዲሁም ደግሞ የተለያዩ ብጥብጦች የተለያዩ አለመግባባቶች መካከል በሶሻል አክቲቪስቶች፣ በማህበራዊ አክቲቪስቶች፣ በተለያዩ አጥኚዎች፣ ሪሰርቸሮች እና እንዲሁም አስዌላስ ኢቨን በፖሊሲ ሜከሮች ወይም ደግሞ በፖሊሲ አዘጋጆች መካከል ኢንክሪዚንግ የሆነ ሪኮግኒሽን ወይም ደግሞ ተቀባይነት ያለው ኢንተርሊክድ እንደሆኑ አንድ ላይ የሚያያዙ እንደሆነ ተቀባይነት አለው፣ ሪኮግናይዝ አድርገውታል እነዚህ ሁሉ ሪሰርቸሮች፣ አጥኚዎች እንዲሁም ደግሞ ሶሻል አክቲቪስቶች እና ፖሊሲ ሜከሮች ወይም ደግሞ የፖሊሲ አዘጋጆች ማለት ነው። በድህነትና በኮንፍሊክት በብጥብጥ ውስጥ ኢንተርሊንክድ ወይም ደግሞ ተያያዦች ወይም ትስስር አለ የሚለውም ማለት ነው። ኢን ሰም ኢንስታንስ ፖቨርቲ ካን ቢ አይደንቲፋይ ሳስ ፋክተር ዳይሬክትሊ ኮንትሪቢዩቲንግ ቱ ኮንፍሊክት ኤንድ ኢን አዘር ኢንስታንስ ኮንፍሊክት ኩድ ቢ ሲን አስ ክሬቲንግ ፖቨርቲ። በአንዳንድ ምሳሌዎች ላይ ኢን ሰም ኢንስታንስ ማለት ነው ድህነት አይደንቲፋይ ዳይሬክትሊ ኮንትሪቢዩቲንግ ኮንፍሊክት ኮንፍሊክትን ወይም ደግሞ ብጥብጥን ቀጥታ የሚያመጣ ቀጥታ ለብጥብጥ እንዲመጣ ኮንፍሊክት ወይም ደግሞ አለመግባባት እንዲከሰት ዋና ኮንትሪቢዩት የሚያደርግ ወይም ደግሞ አስተዋጽኦ የሚያደርግ ነው ተብሎ አይደንቲፋይ ይደረጋል፣ ይገለጻል። በአንዳንድ ቦት በሌሎች ኢንስታንሶች በሌሎች ምሳሌዎች ላይ ደግሞ ኮንፍሊክት ራሱ ድህነትን የሚፈጥር ድህነትን የሚያመጣ ክሬት የሚያደርግ ነው ተብሎ ይገለጻል ወይም ደግሞ አይደንቲፋይ ይደረጋል። አብዛኞቻችን እንመለከታለን ብዙ ድሃ የሆኑ ሀገራት በብጥብጥ ውስጥ ያሉ ናቸው። ኢቨን ብጥብጥም ያለባቸው ብዙ ሀገራት ደግሞ እንዲሁ ድሃ ናቸው ማለት ነው። በዚህም ኢንተርሊንክድ እንደሆነ በደንብ የሚያስረዳ ነው ማለት ነው። መሬት ላይ የሚታይ ነገር ስለሆነ እነ ሶሪያን ብንመለከት እንዲሁም አብዛኞቹ ኤዥያ ላይ ያሉ ድሃ የሚባሉ ሀገራትን ብንመለከት በብጥብጥ ውስጥ ያሉ ናቸው፣ ድሃም ናቸው። ስለዚህ ኢንተርሊንክድ እንደሆነ ያሳያል። ፖቨርቲ ሀዝ ትራዲሽናሊ ቢን ኤ ኮንሰርን ኦፍ ዲቨሎፕመንት። ፖቨርቲም እንዲሁ በተለምዶ አገላለጽ ስንገልጸውም ኮንሰርን ኦፍ ዲቨሎፕመንት ወይም ደግሞ የብልጽግና አለመኖር ወይም ከብልጽግና ከገንዘብ አለመኖር ጋር የሚገናኝ የሚያያዝ ነው። ቫዮለንት ኮንፍሊክት ኦን ደ አዘር ሃንድ ሀዝ ቢን ኮንሲደርድ ኤ ፒስ ኤንድ ሴኩሪቲ ኢሹ። ነገር ግን ቫዮለንት ኮንፍሊክቶችን የትልልቅ የሆኑ ብጥብጦችን በምንመለከት ሰዓት ደግሞ በሌላ በኩል ማለት ነው የፒስ እና እንዲሁም ከሴኩሪቲ ኢሹ ጋር ከሰላም እና ከደህንነት ጉዳዮች ጋር ኢሹዎች ጋር የሚገናኙ ኮንሲደርድ የሚደረግ ነው። ምክንያቱም ኮንፍሊክት ብጥብጥ አለ ማለት ሰላም እና መረጋጋት በዛ ቦታ ላይ የለም ማለት ስለሆነ ማለት ነው። It is only relatively recently that this idea have began to converge around the issue of violent conflict and poverty. በአሁኑ ሰዓትም ሪላቲቭሊ ሪሴንትሊ ማለት ነው በአሁን በቀረበው ሰዓትም ይህ አይዲያ ይህ አስተሳሰብ የኢሹ ኦፍ ቫዮለንት ኮንፍሊክት ኤንድ ፖቨርቲ የአለመግባባት እንዲሁም ደግሞ እንዲሁም የድህነት አይዲያ ወደ
ኮንቨርጅ እያደረገ ነው። ከዚህ ኢሹ ጋር ከዚህ ሀሳብ ጋር እየተገናኘ ነው። እንደዚህ አይነት አሁን የጠቀስናቸው የኢንተርሊንክድ ወይም ደግሞ የሪሌሽንሽፓቸው ትስስራቸው በእነዚህ መካከል ያለው ከኢሹ ኦፍ ቫዮለንት ኮንፍሊክት ኤንድ ፖቨርቲ ከብጥብጥ እና እንዲሁም ደግሞ ከ ድህነት ጉዳዮች ጋር ኢሹዎች ጋር ተያያዥነት ወይም ደግሞ ኮንቨርጅ እያደረገ ነው። መገናኘትም እየጀመረ ቢጋን እያደረገ ነው። ደ ሊትሬቸር ኦን ኮንፍሊክት ኤንድ ክሮኒክ ፖቨርቲ ቱ ኤግዛማይን ስሪ ሃይፖቴሲስ ኦፍ ሪሌሽንሽፕ ደ ፈርስት ዋን ኢዝ ኮንፍሊክት ኮዝ ፖቨርቲ ደ ሰከንድ ፖቨርቲ ኮዝ ኮንፍሊክት ደ ሰርድ ኢዝ ሪሶርስ ዌልዝ ኮዝ ኮንፍሊክት። በዚህ የተለያዩ ስነ ጽሁፍ ላይ የሰሩ በዚህ በኮንፍሊክት እና እንዲሁም በክሮኒክ ፖቨርቲ በአስከፊ በሆነ ድህነትና እንዲሁም በብጥብጥ ላይ የራሳቸውን የሆነ ስነ ጽሁፍ የሰሩ ሰዎችም ስሪ የሆነ ሃይፖቴሲስ ሪሌሽንሽፕ ሶስት የሆኑ የመላምታ የሆኑ ትስስሮችን ኤግዛማይን ያደርጋሉ፣ ይፈትሻሉ፣ ይመለከታሉ። የመጀመሪያው ኮንፍሊክት ኮዝ ፖቨርቲ ነው። ኮንፍሊክት ለድህነት ወይም ደግሞ ብጥብጥ ለድህነት ምክንያት ሲሆን፣ ሁለተኛው ደግሞ ፖቨርቲ ኮዝ ኮንፍሊክት ድህነት ለብጥብጥ ምክንያት ሲሆን ሶስተኛው ደግሞ ሪሶርስ ዌልዝ ኮዝ ኮንፍሊክት የተፈጥሮ ሀብት ዌልዝ ለብጥብጥ ኮዝ ሲሆን አብዛኛው በአፍሪካ ሀገራት ላይ ያለው ማለት ነው። ከነጮች ጋር ነጮች መሳሪያዎችን ይረዳሉ፣ ሪሶርሱ ለሪሶርሱ ብለው እርስ በርስ ኮንፍሊክት እንዲፈጥሩ እንዲጣሉ ወይም ደግሞ እንዲዋጉ ያደርጓቸዋል። ይህም ሪሶርሳቸውን ዌልዝ ኮንፍሊክት ይህም ብጥብጥ ሊመጣ የቻለበት ምክንያት በሪሶርስ ዌልዝ ምክንያት ነው። እና እነዚህን ሶስት የሆኑ ሃይፖቴቲካል ሪሌሽንሺፖች እያንዳንዳቸውን የምናያቸው ይሆናል ማለት ነው። ደ ፈርስት ዋን ኢዝ ኮንፍሊክት ኮዝ ፖቨርቲ። መጀመሪያ ላይ የምናገኘው ኮንፍሊክት ወይም ብጥብጥ ኮዝ ፖቨርቲ ድህነትን ሲያመጣ ሲያስከትል ነው። ዴር ኢዝ ሰም ኮንሲስተንሲ አራውንድ ደ ፕሮፖዚሽን ዳት ኮንፍሊክት ኮዝ ፖቨርቲ። በኮንፍሊክት ኮዝ ፖቨርቲ ላይ ወይም ብጥብጥ ድህነትን ያመጣል በሚለው ላይ በዓለም ላይ ትልቅ የሆነ ኮንሰንሰስ ወይም ደግሞ ስምምነቶች አለ። በቃ አብዛኛው ሰው የተቀበለው ነው ማለት ነው። ኮንፍሊክት ምን ጊዜም ድህነትን ያመጣል። አሁን ኢቨን ፍልስጤም ብንመለከት በዚህ ብጥብጥ ውስጥ ኢኮኖሚ ሊያድግ ወይም ደግሞ ሀብታም ሊሆኑ ፕሮስፐረስ ሊሆኑ አይችሉም። ግዴታ ሰላም መሆን አለበት። ስለዚህ በአብዛኛው ሰም ኮንሰንሰስ አለ፣ ስምምነቶች አለ ማለት ነው። ብዙ ሰው ይቀበለዋል። ሪሴንትሊ ሃይቨር ፓርትሊ ዲ ቱ ደ ፕሮብሌም ኦፍ ጌቲንግ ሪላያብል ዳታ ዴር ሃቭ ቢን ሜንሊ ዲስክራይብድ አካውንት ኦፍ ደ ኮስት ኦፍ ኮንፍሊክት። በአሁኑ ጊዜ ፓርትሊ የፕሮብሌም ኦፍ ጌቲንግ ሪላያብል ዳታ ታማኝ የሆነ የመረጃ ምንጭ የማግኘት ችግር ስላለ አብዛኛው ሜንሊ ዲስክሪፕቲቭ የሚደረገው የሚገለጸው ኮስት ኦፍ ኮንፍሊክት ነው፣ ወይም ደግሞ የኮንፍሊክት ኮስት ወይ ወጪ ነው፣ የብጥብጥ ወጪ ነው። ብጥብጥ በጣም ብዙ ወጪ ያስወጣል። አብዛኛው ከተሞች በሚፈራርሱ ሰዓት፣ በጣም ብዙ ከተሞች በሚወድሙ ሰዓት ይህ በጣም ኮስት ነው ኮስቱ። ይህንንም ኮስትን ዲስክራይብ ያደርጋሉ። ይህም በዚህ ጊዜ ታማኝ የሆነ መረጃ ባይገኝም ነገር ግን ዲስክሪብ ኮስት ኦፍ ኮንፍሊክት የኮንፍሊክትን ወይም ደግሞ የብጥብጥን ኮስት ወጪውን በአብዛኛው ቦታ ተዘግቦ እንመለከታለን ማለት ነው። ደ ዳይሬክት ኢምፓክት ኢንክሉዲንግ ባትል ዴዝስ ዲስብልመንት ኤንድ ዲስፕሌስመንት ሀቭ ሎንግ ተርም ኮስት ፎር ሶሳይቲ። ከዛም በተጨማሪ ዳይሬክት ኢምፓክቶቹ ቀጥተኛ የሆኑ የኮንፍሊክት ተጽዕኖዎች ወይም ኢምፓክቶች ባትልፊልድ ዴዞች በተለያዩ የጦር ክልሎች ላይ የሚሞቱ ሰዎች እንዲሁም ደግሞ ዲሴብልመንት የአካል ጎዶሎ መሆኑ በጦርነት ወቅት በኮንፍሊክት ወቅት በጥብጥ ወቅት አብዛኛው ሰው ጤናማ ሆኖ ወይም ደግሞ ደስ ብሎት የሚመጣ አይደለም። ጦርነት ስለሆነ አካላቸውን ያጣሉ። በዚህም ዲሴብልመንት አለ። ኤንድ ዲስፕሌስመንት ሀቭ ሎንግ ራን እንዲሁም ደግሞ ካሉበት ቦታዎች በጣም መራቅ መሰደድን ያካትታል። ይህም ኮስት ፎር ሶሳይቲ ለሎንግ ተርም ኮስት ፎር ሶሳይቲ ለማህበረሰቡ በጣም ትልቅ ዋጋ አስከፋይ ረጅም ዋጋ አስከፋይ የሚሆነው። እነዚህም የኮንፍሊክት ኢምፓክቶች ሲሆኑ እነዚህ እያንዳንዳቸው ለድህነት ዋና የሆነ አስተዋጽኦ ወይም ኮንትሪቢሽን አላቸው። ስለዚህም ኮንፍሊክት ኢትስ ኮዝ ኦፍ ፖቨርቲ ኮንፍሊክት ፖቨርቲን ወይም ድህነትን ያስከትላል ያመጣል ማለት ነው። ክሮኒክ ፖቨርቲ ኢዝ ላይክሊ ቱ ኢንክሪዝ ዲ ቱ ሃየር ዲፔንደንሲ ሬሽዮስ ኮዝድ ባይ አን ኢንክሪዝ ፕሮፖርሽን ኦፍ ደ ኦልድ ውመን ኤንድ ዲስብል ኢን ደ ፖፕሌሽን። ከዚህም በተጨማሪ ክሮኒክ ፖቨርቲ ወይም ደግሞ አስከፊ የሆነው ድህነት በእንደነዚህ አይነት ኢምፓክቶች በእንደነዚህ አይነት ምክንያቶች ይመጣል። ይህ አስከፊ የሆነ ድህነት ደግሞ
هاي يهونة dependency ratio بتأم تلك يهونة يتجنينت ratio ياسكت تلا يهم لي متأم مش لبت مكنات با old بارجوت عندهم دمو بس يتوشن عندهم disabled in population بهزبوست مكاكل بالوت disabled وين باكال قدرة نوش increase for proportion يعني النسو بمش أمرو مكنات النسو دمو راسا تشون ماستر أدرو economy وين دمو يراسا تشون هنا جابي ما متأثي ما يشلو سلهونو يهم chronic هنا poverty አስከፊ የሆነ ድህነትን የሚያመጣ እና ደግሞ ኢንክሪዚም ዲፔንደንሲ ሬሾ ዲፔንደንሲ ሬሾንም የሚጨምር ሃየር ዲፔንደንሲ ሬሾ እንዲሆን የሚያደርግ ነው ማለት ነው። ይህም እያንዳንዳቸው ፖቨርቲን የሚያመጡ ሲሆን ኮንፍሊክትም ምን ያህል ለፖቨርቲ ኮንትሪቢዩት እንደሚያደርግ መመልከት ይቻላል ማለት ነው። ኢን ግሎባል አናሊሲስ ኦፍ ኮንፍሊክት አፌክትድ ካንትሪስ ፋውንድ ሲሚላር ፓተርን ኦፍ ማክሮ ኢኮኖሚክ ኢፌክት including a fall in GDP per capita, food production and export, a fall in gross investment, government revenue and expenditure. ከዛም በተጨማሪ ግሎባል አናሊሲስ ብንመለከት የዓለም አቀፍ የሆነ አናሊሲስ ወይም ደግሞ የተለያዩ ውጤቶች ሪሰርቾችን ብንመለከት ኮንፍሊክት በጣም ብዙ ካንትሪዎችን አፌክት ያደርጋል ያጠቃል ወይም ደግሞ ተጽዕኖን ያሳድራል። ይህም ሲሚላር ፓተርን ኦፍ ማይክሮ ኢኮኖሚክ በማክሮ ኢኮኖሚክ ማይክሮ ሲሆን ትንሽ ነው ማክሮ ሲሆን ግን አጠቃላይ ኦቨርኦል አግሪጌት ዲማንድ አግሪጌት ሰፕላይ ኦቨርኦል ኢምፕሎይመንት ኤንድ ናሽናል ኢንካም ሌቭል ጀነራል ፕራይስ ሌቭል እነዚህን የሚያጠቃልል ነው ማይክሮ ኢኮኖሚክ። ስለዚህ የዚህን ማይክሮ ኢኮኖሚኩን ሪሊ ኢፌክት ያለው ተጽዕኖ አለው ትልቅ ተጽዕኖ ያሳድርበታል። ይህም ፎሊን ጂዲፒ ፐር ካፒታል የጂዲፒ መውደቅ አጠቃላይ የሆነ ካንትሪዋ ወይም ሀገሪቷ የምታመርተው ምርት ይወድቃል ወይም ዝቅ ይላል። የሰው የዜጎችን ፐር ካፒታል ለእያንዳንዳቸው የሚደርሳቸው ደሞዝም የሀገሪቷ መጠን ሀብት ተካፍሎ የሚደርሳቸውም ፎል ያደርጋል ይወድቃል ማለት ነው በኮንፍሊክት ምክንያት። ይህም ደግሞ ክሮኒክ የሆነ ፖቨርቲን ወይም ደግሞ አስከፊ የሆነ ድህነትን ያመጣል። ኤንድ ፉድ ሪደ ፕሮዳክሽን ኤንድ ኤክስፖርት በዚህም ራሱ በምግብ ማምረትና እንዲሁም ደግሞ በኤክስፖርት ለውጭ የማቅረብ ሂደትን ለማያ የራሱን የሆነ ኢፌክት ተጽዕኖ አለው ማለት ነው። ኤንድ ፎሊንግ ግሮስ ኢንቨስትመንት አጠቃላይ የሆነው ኢንቨስትመንትም ይወድቃል። ኤንድ የመንግስት ሪቬኑ ገቢውና እንዲሁም ደግሞ ወጪውም እንደዚሁ ይወድቃል ማለት ነው። በዚህ በመንግስት ገቢና ወጪም ላይ የራሱን የሆነ ኢምፓክት ወይም ደግሞ ተጽዕኖ አለው ማለት ነው። ወር ካን ሊድ ቱ ኢንታይትልመንት ኮላፕስ ኤንድ ፌመን ወርም ወይም ደግሞ ጦርነትም ወደ ኮላፕስ ወይም ደግሞ ወደ ፌመን እዛ ሀገር ላይ ያለው መንግስት እንዲወድቅ ወይም ደግሞ ረሃብ እንዲከሰት ወደዛ ሊድ ያደርጋል ይመራል ማለት ነው። Drawing upon the literature on famine and conflict, one can distinguish a continuum from vulnerability to external shock to starvation and death. በተለያዩ በፌሚንና በረሃብና እንዲሁም ደግሞ በኮንፍሊክት ላይ በብጥብጥ ላይ የተጻፉ የተለያዩ ሊትሬቸሮች ድሮ የተደረጉ የተለያዩ ስነ ጽሁፎች vulnerability of external shock and starvation እንደ ረሃብና እንዲሁም ደግሞ ከፍተኛ የሆነ ረሃብና እንዲሁም ደግሞ ለሞት ተጋላጭ የሆነ እነዚህን ዲስቲንግዊሽ የሚያደርግ የሚለይ ነው ማለት ነው። አብዛኛውን ጊዜ vulnerable ለዚህ ለexternal shock ውጫዊ ለሆነ በጣም አስደንጋጭ ወይም ደግሞ ከባድ ለሆነ ሾኮች ልክ እንደ starvation ከፊል የሆነ በጣም ብዙ የሆነ ረሃብና ለሞት vulnerability ወይም የተጋለጸ ነው ማለት ነው። Therefore, a sole focus on destruction, poverty, and people as victim provides only a partial reading of war. በዚህ ምክንያት destruction ላይ ወይም ደግሞ poverty ጥፋት ላይ ድህነት ላይ እንዲሁም ደግሞ ህዝቦች እነዚህ ይህም ማለት victim provide a partial reading of war ለተለያዩ ጦርነቶች የሚገናኙ ለየሚዘጋጁ provide የሚደረጉ የዚህ victims ተጎጂ የሆኑት ሰዎች ሶሎ ፎከስ መሆን አለበት ለብቻቸው እያንዳንዳቸው ላይ እነዚህ ላይ ፎከስ መሆን አለብን ምክንያቱም ዲስቲንግዊሽ ስለሚያደርጋቸው ስለሚለያቸው እነዚህን እያንዳንዱን ከተጠኑ ወይም ደግሞ እያንዳንዱ ተለይተው የራሱ የሆነ ሪሰርች የሚሰራባቸው ከሆነ ግን ሶሎ ፎከስ ከተደረገበት ግን ወዲያው ለውጥ መምጣት ስለሚችል ፕሮስፐረስም ሀብታም መሆን ስለሚችል ነው። በዚህም ሶሎ ፎከስ መሆን አለበት ማለት ነው። እነዚህ የጠፉ ቦታዎች ላይ እንዲሁም ደግሞ ዲስትራክሽን ፖቨርቲ ላይ እና የተለያዩ ህዝቦች የዚህ የጦርነቱ ተጠቂ የሆኑ ቪክቲሞች የሆኑ ላይ ማለት ነው። But it has outlined the political, economic and social dimension of conflict which are likely to have an impact on chronic poverty. ነገር ግን
በፖለቲካል በኢኮኖሚ እንዲሁም ደግሞ በሶሻል ዳይሜንሽን ላይ በሶሻል በተለያዩ ዳይሜንሽኖች በተለያዩ ሁኔታዎች ላይ ላይክሊ ቱ ሃቭ ኢምፓክት ክሮኒክ ፖቨርቲ የክሮኒክ ፖቨርቲ ወይም ደግሞ የአስከፊ ድህነት ትልቅ የሆነ ተጽዕኖ ሊታይ ወይም ደግሞ ሊሰመርበት አውትላይን ሊደረግበት ይገባል። በፖለቲካም ሆነ በኢኮኖሚም ሆነ በሶሻል ዳይሜንሽን ኮንፍሊክት ክሮኒክ ፖቨርቲን ወይም ደግሞ አስከፊ የሆነ ድህነትን የማምጣቱ ሁኔታ ሊሰመርበት አውትላይን ሊደረግ ወይም ደግሞ ሊታሰብ ላይክሊ ሊሆን ይገባል ማለት ነው። ሞሮቨር ደ ፕሮትራክትድ ኮላፕስድ ስቴት ኮንፍሊክት አር ላይክሊ ቱ ሊድ ደ ኢንተርጀነሬሽናል ኤክስክሉዥን ኤንድ ክሮኒክ ፖቨርቲ። ከዚህም በተጨማሪ ኮላፕስ የተለያዩ ስቴት ኮንፍሊክቶች፣ የተለያዩ የመንግስት አለመግባባቶችና ብጥብጦች ወደ ኢንተርጀነሬሽናል ወደ ሆነ ኤክስክሉዥን ዓለም አቀፋዊ የሆነ አለመግባባት እና እንዲሁም ደግሞ ለክሮኒክ ፖቨርቲ የሚያጋልጡ የሚወስዱ ናቸው ማለት ነው። ከዚህ ከተለያዩ ዲስትራክሽን ፖቨርቲ እና እንዲሁም ደግሞ ከፒፕል አስ ቪክቲም ኦፍ ደ ኦንሊ ፓርሻል ሪዲንግ ኦፍ ዋር በተጨማሪ ማለት ነው። and the second is it is poverty cause conflict. ሁለተኛው ላይ ደግሞ የምንመለከተው poverty cause conflict ወይም ደግሞ ድህነት ለብጥብጥ ምክንያት ሲሆን ይህም ብጥብጡ የሚመጣው ድህነት ብጥብጡ የመጣበት ምክንያት ድህነት መሆኑን ነው ማለት ነው። the hypothesis that poverty cause conflict is more contentious. የፖቨርቲ ኮዝ ኮንፍሊክት ወይም ደግሞ ድህነት ብጥብጥን ያመጣል የሚለው እንደ በፊት እንደተመለከትነው ከዚህ በፊት ሞር ኮንቲሽስ የሆነ በጣም ተቀባይነትን ያገኘ መላምት ወይም ሃይፖተሲስ ነው። ከረንትሊ ኮንፍሊክት አር መልቲካዥዋል ዊዝ ኤ ሬንጅ ኦፍ ሾርት ተርም ኤንድ ሎንግ ተርም ፋክተር ካሚንግ ኢንቱ ፕሌይ ኢንክሉዲንግ ኤ ሰደን ኢኮኖሚክ ስሎዳውን ኢን ደ ፌስ ኦፍ ራይዚንግ ኤክስፔክቴሽን። አሁን ባለንበት ጊዜ ላይ ከረንትሊ ላይም ኮንፍሊክት በጣም መልቲ ካዥዋል የሆነ ፌስ ወይም ደግሞ በጣም የተለያየ አይነት በጣም ድንገተኛ እንዲሁም ደግሞ እንዲሁ ሊመጣ የሚችል አይነት መልክ ያለው ነው። በጣም የተለያየ መልክ ያለው ነው ኮንፍሊክት በአሁን ሰዓት ማለት ነው። እንደምንመለከተው በእኛ ሀገርም ኮንፍሊክት አለ፣ በሌሎች ሀገርም። እነዚህ አሁን ምን መልቲ ካዥዋል የሆኑ በጣም እንዲሁ ራሱ እንደ ቀልድ የሚደረጉና በጣም ብዙ አይነት መልክ ያላቸው ናቸው ማለት ነው። እና ይህም ሎንግ ተርም ፋክተር የሆነው ወይም ደግሞ በጣም ረጅምና እንዲሁም ደግሞ አጭር የሆነ ውጤት ያለው ሲሆን ይህም ሊመጣ የቻለበት ምክንያት ኢንክሉዲንግ ሰደን ኢኮኖሚክ ስሎዳውን ድንገተኛ የሆነ የኢኮኖሚ መውደቅ ሊመጣ ይችላል። ይህም ኢን ደ ፌስ ኦፍ ራይዚንግ ኤክስፔክቴሽን ሰዎች ወደፊት ኮንፍሊክት ይኖራል በሚል ወደፊት ጦርነት ይኖራል በሚል ኤክስፔክት በሚያደርጉ በሚጠብቁ ሰዓት ኢኮኖሚው ስሎ ዳውን ሊያደርግ ይችላል። ኢቨን ኢኮኖሚክስ ላይ ራሱ አለ ኮንሱመር ኤክስፔክቴሽን ዲማንድ ላይ ኮንሱመር ኤክስፔክቴሽን ወደፊት የሚያደርጉት ኤክስፔክት የሚያደርጉት ነገር ዲማንድን አፌክት ያደርጋል እና ወዲያው ኢኮኖሚክ ስሎ ዳውን ወይም ደግሞ ሊወድቅ ይችላል ማለት ነው። ከዚህም በተጨማሪ ኤክስተርናል ሾኮች ውጫዊ የሆኑ የተለያዩ አለመረጋጋትና ስቴት ክራይሲስ የመንግስታት አለመግባባት አይሶሌቲንግ ኤንድ ዌቲንግ ዘ ዲፍረንት ሪስክ ፋክተር ኢዝ ዲፊካልት። ከዚህም በተጨማሪ የመለየትና እንዲሁም የተለያዩ ትልልቅ የሆኑ አደጋ የሚያመጡ ሪስክ ያላቸውን ነገሮች የማምጣት ሁኔታ አለበት ማለት ነው። ይህም ሎንግ ተርም እና ሾርት ተርም አጭርና እንዲሁም ረጅም የሆነ ውጤትን ያመጣል በፖቨርቲ ኮዝ ላይ ወይም ደግሞ ድህነት በሚመጣበት ላይ ማለት ነው። ኢዝ ፖቨርቲ ኤ ፕሪሚሲቭ ኦር ካዥዋል ፋክተር? እዚህ ጋር ጥያቄ ነው የሚጠይቀው። ፖቨርቲ ለካዥዋል ፋክተር ወይም ደግሞ ድንገተኛ ለሆነ እንዲሁ ዝም ብሎ ለሚመጣ ምክንያት ሊሆን ይችላል ወይ? ፖቨርቲ ድህነት ምክንያት ሊሆን ይችላል ወይ ነው። ኤንድ ስትራክቸራል ኮዝ ኤ ትራይገር ኦር አን አክሰሌሬተር ኦፍ ቫዮለንት ኮንፍሊክት። መዋቅራዊ የሆነ ስርዓትስ ቫዮለንት ኮንፍሊክትን ወይም ደግሞ ብጥብጥን አክሰለሬት ያደርጋል ወይስ ያነሳል ነው የሚለው። ኤንድ ሰርቺንግ ፎር ሩት ኮዝስ ሜይ ሃቭ ሊሚትድ ቫሊዩ ጊቨን ደ ካፓሲቲ ኦፍ ኮንፍሊክት ቱ ሚውትት ኦቨር ታይም። ለእነዚህም የተለያዩ ሰርቺንግ ለማድረግ የእነዚህም ምንጮች አሁን የጠቀስናቸውን ጥያቄዎች የድህነት ምንጭ ድህነት እንዴት ፋክተር ሊሆን ይችላል ምክንያት ሊሆን ይችላል የሚለውና መዋቅራዊ ስርዓትስ እንዴት ለኮንፍሊክት ምክንያት ይሆናል የሚለውን ለዚህ የተለያዩ መልሶች ወይም ደግሞ የዚህ ዋና ምንጮች ስሮቹን ሰርች ለማድረግ ትራይ የተደረገ ሲሆን ይህም ሊሚትድ የሆነ ቫሊዩ ጊቨን ካፓሲቲ ኮንፍሊክት ለኮንፍሊክት በጣም የተገደበ የሆነ ካፓሲቲ ወይም ደግሞ ካፓቢሊቲ ችሎታ ነው ያለው ወይም ደግሞ ለኮንፍሊክት ብጥብጥን ለመረዳት የምንወስደው ነገር በጣም ከጊዜ ወደ ጊዜ
እያነሰና ሊሚትድ የሆነ ቫልዩ ነው ያለው ማለት ነው። በዚህም ሰርቺንግ ሩቱን ወይም ደግሞ ሩት ኮዙን ዋና ምንጩን ለማግኘት ከባድ ያደርገዋል ማለት ነው። ፊው ውድ አርጊው ፎር few would argue for a deterministic link between poverty and conflict, and the challenge is to understand how poverty may interact with a range of other factors in certain contexts and certain times to produce violent conflict. ጥቂት የሚባሉትም በፖቨርቲ እና በድህነት ውስጥ ዲተርሚኒስቲክ የሆነ ሊንክ በጣም ወሳኝ የሆነ ተያያዦች ወይም ደግሞ ሊንክ ሪሌሽንሺፕ አለ የሚለው ላይ አርጊ የሚያደርጉ የሚከራከሩ ሲሆን ይህም ቻሌንጅ ቱ አንደርስታንድ ፖቨርቲ እንዴት ከተለያዩ ቅርብ ጊዜ ኮንቴክስት ሊሆኑ ይችላሉ እንዲሁም ደግሞ ሰርቴን ታይምስ በአረዳድም ሁኔታ ሆነ በጣም በቅርብ ጊዜ በታወቁ ጊዜትም በሆኑ በተለያዩ ፕሮዲስ ቫዮለንት ኮንፍሊክትን በብጥብጥ አስነሺ በሆኑ ከሆኑ ምክንያቶች ጋር እንዴት ኢንተራክት ሊያደርግ ይችላል። ይህንን ፕሮብሌም አንደርስታንድ ለማድረግ ይህንን የቻሌንጅ ኦፍ ቱ አንደርስታንድ ሀው ፖቨርቲ እንዴት ኢንተራክት ያደርጋል እንዴት ይያዛል የሚለው ችግር ስላለ ቻሌንጅ ስላለ ነው አብዛኞቹ በፖቨርቲ በድህነትና እንዲሁም በኮንፍሊክት ላይ ዲተርሚኒስቲክ ለማሰር ወይም ደግሞ ሪሌሽንሺፑን ለመወሰን አርጊው የሚያደርጉት የሚከራከሩት ማለት ነው። ኤ ቦዲ ኦፍ ኢምፔሪካል ወርክ ሀዝ ኢመርጅድ ዊች ኤግዛማይንስ ፖቨርቲ ሮል አስ ዋን ኦፍ ኤ ነምበር ኦፍ ካዥዋል ፋክተር ቢሃይንድ ቫዮለንት ኮንፍሊክት። የተለያዩ የኢምፔሪካል ወርኮች አሁን ላይ የሚሰሩ የተለያዩ ስራዎች ወይም ደግሞ ጥናቶች አብዛኛው አካሎቻቸው ዋና ምንጭ የሚሸፍኑት ቦታ ኤግዛማይን ፖቨርቲ ፖቨርቲን ዋን ኦፍ ለቫዮለንት ኮንፍሊክት ወይም ደግሞ ከቫዮለንት ኮንፍሊክት ጋር ከብጥብጥ አስነሺ ነገሮች ጋር ወይም ደግሞ ከብጥብጥ ጋር ራሱ ከቫዮለንት ጋር ቀጥተኛ ግንኙነት አለው ወይም ደግሞ ካዥዋል ፋክተር ትክክለኛ የሆነ ምክንያት ነው የሚለውን የሚያስቀምጡት ኤግዛማይን የሚያደርጉ ናቸው ማለት ነው። ሪሶርስ ዌልዝ ኮዝ ኮንፍሊክት። ሶስተኛ ላይ ደግሞ የምንመለከተው የተፈጥሮ ሀብት ወይም ደግሞ ሀብት ለኮንፍሊክት ለብጥብጥ ምክንያት ሲሆን ኮዝ ሲሆን ማለት ነው። ሪሴንት ሪሰርች ወርክስ ኦፍ ደ ወርልድ ባንክ ኩዌሽን ደ ቪው ዳት ኮንፍሊክት አር ድራይቭ ባይ ግሪቨንስ። በቅርቡ በወርልድ ባንክ ወይም ደግሞ በዓለም ባንክ በተሰራ የተለያዩ የጥናት ስራዎች ላይ ኮንፍሊክት ሊመጣ ይችልበት ወይም ደግሞ ብጥብጥ ድራይቭ ሊደረግ የሚቻልበት ምክንያት ግሪቨንስ ወይም ደግሞ በሰዎች መካከል ያለ አለመግባባትና ስግብግብነት የሚባል አይነት ነገር ስላለ ነው። በዚህም ኮንፍሊክት ሊመጣ የሚችልበት ዋና ምክንያት ይህንን ቪው ይህንን አመለካከትን ኩዌሽን ያደርጋል ወይም ደግሞ ይጠይቃል ማለት ነው። ዘ ስተዲ ኦልሶ አርጊውስ ዳት ፖፑላር ፐርሰፕሽን አር ሼፕድ ባይ ዘ ዲስኮርስ ዊች ኮንፍሊክት ዘምሰልቭስ ጀነሬት። የተለያዩ ጥናቶችም በፖፑላር ፐርሰፕሽን በሆነው ላይ ይህም ኮንፍሊክት እንዴት ዘምሰልቭስ ራሱ እንዴት ሊፈጠር ይችላል ዘምሰልቭስ እርስ በራሱ ራሱ ኮንፍሊክት ብጥብጥ እንዴት ሊመጣ ይችላል የሚለው ላይ ሼፕ በማድረግ ቅርጽ በማስያዝ ላይ ፖፑላር የሆነ ፐርሰፕሽን ላይ አርጊው ይደረጋል ወይም ደግሞ ክርክር አለ ማለት ነው። አብዛኛውን ጊዜ ያው ኒው ካሪክለምም ነው እና ኢቨን ከርዕሶቹ ጋር ራሱ አንዳንዴ ይገርመኛል ለምን እንደማይገናኝ የሚገልጹት ነገር ከርዕሶቹ ጋር ሪሶርስ ዌልዝ ኮዝ ኮንፍሊክት ነው፣ ነገር ግን ከርዕሱ ጋር ትንሽ ወጣ ያለ ነው ይህ አሁን የሚገልጸው ማለት ነው። ነገር ግን ያው ኦልሞስት እዚህ ጋር ያለውን ነገር በተቻለ አቅም ለእናንተ በሚገባ መልኩ ነው እኔ የማስረዳችሁ። ነገር ግን እንደምትመለከቱት ትንሽ ከርዕሱ ወጣ ያለ አይነት ነገር ነው። ዲስኮርስ እንዴት ሪሰርቸሮች ኩዌሽን እንደሚያደርጉ እንጂ ሪሶርስ እንዴት ኮንፍሊክት ኮዝ እንደሚሆን እዚህ ጋር አይገልጽም ማለት ነው። ኤንድ ዋር ካን ኖት ቢ ፎት ጀስት ኦን ሆፕስ ኤንድ ሀተር። ከዚህም በተጨማሪ ደግሞ ጦርነት ለፎት የሚደረገው ወይም ደግሞ ውጊያ የሚፈጸነው ሆፕስ ወይም ደግሞ ተስፋና ሀተር ጥላቻ ስላልስ ጥላቻ ስለሚሆን ነው። በዚህ ምክንያት ነው እንደዚህ አይነት ነገር ክሬት የሚደረገው የሚፈጠረው ማለት ፎት የሚያደርጉት ኮንፍሊክት የሚመጣው እና በዚህ ምክንያት ተስፋ ኖሯቸው ወይም ደግሞ ጥላቻ ሳይኖራቸው ከነዚህ በዚህ ሪሶርሱን ለመቆጣጠር ኮንፍሊክት ወይም ብጥብጥ ይመጣል ማለት ነው። በዚህም ኮንፍሊክቱ
ክሬት ያደርጋል ሀፕን ያደርጋል ማለት ነው። ይሄ የተለመደ ነው። አብዛኛው ዲሞክራሲ ሪፑብሊክ ኮንጎ ራሱ ብትመለከቱ ኢቨን የእርስ በርስ ጦርነት ላይ ያለች ነች። ነገር ግን በሪሶርስ ወይም በሀብት በተፈጥሮ ሀብት ግን በዓለም ላይ አንደኛ የምትባል ሀገር ነች። ነገር ግን አብዛኞቹ ሀያላን ሀገራት የሚባሉት እንደዚህ ሲቪል ዋር ያስገባቸዋል። ይህም የሚሆንበት ሪሶርስ ኮዝ ኮንፍሊክት ነው ማለት ነው። ይህም ብጥብጥ እንዴት የሀብት ምንጭ ምክንያት እንደሚሆን ያሳያል። ይህ መሬት ላይ ያለ የሚታይ ነገር ነው ማለት ነው። ሲቪል ዋርስ ኦከር ዌን ሪቢል ኦርጋናይዜሽን አር ፋይናንሽሊ ቪብል። ከዚህም በተጨማሪ የተለያዩ የእርስ በርስ ጦርነቶች ኦከር የሚያደርጉ የሚገኙ ሲሆን ይህም ሪቢል የሆኑ ኦርጋናይዜሽኖች የተለያዩ አማጽ የሆኑ ድርጅቶች ፋይናንሽሊ ቪብል ሲሆኑ በፋይናንስ ራሳቸውን ሲችሉ ነው ይህንን አቅም የሆነው። ያው ነጮች ይረዷቸዋል። በፋይናንስ አቅም ሲኖራቸው ሲቪል ዋር ይከሰታል። ይህም የእርስ በርስ ጦርነት በሪሶርስ ዌልዝ ምክንያት የሚመጣ ነው ማለት ነው። ዴርፎር ኢት ኢዝ the feasibility of prediction which determine the risk of conflict. Rebellion is motivated by greed so that it occurs when rebel can do well out of war. በዚህም ስለዚህም የፊዚቢሊቲ ኦፍ ፕሪዲሽን ወይም ደግሞ አንዱ የአዳኝና የታዳኝ አይነት አንዱ የገዳይና የተገዳይ አይነት ፊዚቢሊቲ መገኘቱ ምክንያት ለሪስክ ኦፍ ኮንፍሊክት ዲተርማይን የሚያደርግ የሚወስን ወይም ደግሞ የብጥብጥ መነሻ ዋና ምክንያት የሚሆን ነው ማለት ነው። ይህም የተለያዩ ሪቢሊያኖች የተለያዩ ብጥብጥ አስነሺዎችም በግሪድ ሞቲቬት ይሆናሉ። በበዝባዥነት ወይም ደግሞ በስግብግብነት ያንን ሀብት ተቆጣጠሬ ሁሉንም ገዝቼ የሚል አይነት ነገር ስለሚመጣ በዚህም ኮንፍሊክቱ ይነሳል ማለት ነው። ይህም ሪቢሎቹ ወደ ዋር፣ ወደ ጦርነት፣ ወደ ኮንፍሊክት ወደ ወይም ደግሞ በዛ ቦታ ላይ ጦርነት፣ ኮንፍሊክት፣ አለመግባባት እንዲከሰት ኦከር እንዲያደርግ ያደርጋል ማለት ነው። ሂር ኢዝ ዘ ሪፍሌክቲቭ አክቲቪቲ 5.1 እዚህ ጋር አክቲቪቲ 5.1ን የምናገኝ ሲሆን ዘ ፈርስት ኩዌሽን ኢዝ ሃው ካን ዩ ኤክስፕረስ ፖቨርቲ ዳት ኢዘንት ቤዝድ ኦን ኤ ሞኒተሪ ኢንዲኬተር ዩዝ ኤ ሪል ላይፍ ኬዝ ስተዲ ፍሮም ዩር ሪጅን ቱ ዲሞክራት ዲሞንስትሬትስ ዲስ። እዚህ ጋር እንዴት ነው ድህነትን ከሞኔታሪ ወይም ደግሞ ከገንዘብ በተለየ መልኩ የምትገልጹት ኤክስፕሬስ የምታደርጉት በዙሪያችሁም ያለ ነገርን ግለጹ፣ አሳዩ ነው የሚለው። ኤክስፕረስ ዲተርማይን አድርጉ ነው የሚለው ማለት ነው። እና ፖቨርቲ ኢትስ አውት ኦፍ ደ ሞኔታሪ ፈንድ ኢትስ ሜቢ ኢትስ ቢካም ቢኮዝ ኦፍ ደ ስትራክቸራል ኮዝ ደ ፎር ኤግዛምፕል ደ we can take the our country Ethiopia, the Ethiopian policy system or the structure system that is cause for poverty and this program for poverty and this is result from not monetary indicator is because of the structural cause. ለምሳሌ የኛን ሀገር ኢትዮጵያን እንኳን ብንመለከት የመዋቅራዊ ስርዓት ወይም ደግሞ የአስተዳደር የፖሊሲ ችግር ስላለ ነው እንጂ ማንኛውም ሀገር ከማንኛውም ሀገር ምንም ሰውም ከሰው የሚለይበት ምንም አይነት ነገር የለም። ሁላችንም ተመሳሳዮች ተደርገን ነው የተፈጠርነው። ነገር ግን የመዋቅር ወይም ደግሞ የፖሊሲ ችግር ምክንያት አንደኛው ሀገር ድሃ፣ አንደኛው ሀገር ሊሆን ይችላል እና በዚህም ፖቨርቲ ኮዝ ይሆናል። ይህም ከሞኔታሪ ወይም ደግሞ ከገንዘብ በተለየ መልኩ ነው ማለት ነው። ይህም ኢቨን የራሳችን አውር ካንትሪ ኢትዮጵያን ራሱ እንደ ኢንስታንስ ወይም እንደ ኤግዛምፕል መውሰድ እንችላለን። ኤን ደ ሰከንድ ኩዌሽን ኢዝ አሬንጅ ኤ ስሞል ግሩፕ ዲስከሽን ኢን ደ ክላስሩም አባውት ሀው ጎቨርንመንት ፖሊሲ ኢምፓክት ኤ ካንትሪ ኢንክሪዚንግ ፓተርን ኦፍ መልቲ ላተራይድ ፖቨርቲ ሀቭ ዩ ኖቲስ ኤኒ አቴምፕት ኢን ዩር ኤሪያ። የግሩፕ በመሆን ነው የሚለው። ነገር ግን ያው የጎቨርንመንት ፖሊሲዎችን እንዴት የአንድን ሀገር መልቲላተራል የሆነ ፖቨርቲ በጣም ብዙ አይነት መልክ ያለውን ድህነት የሚፈጥረውን መንገድ ግለጹ ነው የሚለው። ዊ ካን ቴክ ዘ አወር ኤግዛምፕልስ ዳት አወር ካንትሪ ኢትዮጵያ ኤንድ አወር ፖሊሲ ሲስተም ኢትስ ቤዝድ ኦን ዘ አግሪካልቸራል ሊድ ኢንዱስትሪያላይዜሽን ዲስ ፖሊሲ ሲስተም ኢትስ doesn't work in this time because the industrialization is really impactful in the world and anyone in this world that doesn't build or their industry system or their technology system it doesn't compete this world. ለምሳሌ ጠቀሱ፣ ምሳሌ ጠቅሳችሁ አብራሩ ነው የሚለው። ሀገራችን ኢትዮጵያን ብንወስድ ሀገራችን ኢትዮጵያ የምትወስደው የፖሊሲ ሲስተም አግሪካልቸር ወይም ግብርና ኢንዱስትሪን ይመራል የሚል ነው።
በዚህ ሰዓት ደግሞ ዓለም ላይ እንደዚህ አይነት ነገር አይሰራም። ምክንያቱም ቴክኖሎጂ ወሳኝ ሊሆን የሚችልበት ነው። በዚህም ቴክኖሎጂ ትልቅ ደረጃ ላይ ዓለም ላይ ትልቅ ካምፓኒ የምንላቸው ሁሉ የቴክኖሎጂ ካምፓኒ ናቸው እና ግብርናው ኢንዱስትሪውን ያመጣል ወይም ደግሞ ግብርና ኢንዱስትሪውን ነው የሚመራ ነው የሀገራችን ፖሊሲ ማለት ነው። ይህ ደግሞ ያለፈበት ወይም ደግሞ የኋላ ቀር የሆነ ፖሊሲ ነው። ይህንን የሚያደርጉት በእርግጥ ነጮችም እንደሆነ የታወቀ ነው። አንድ ሀገር ትልቅ ደረጃ ከደረሰች አስጊም ስለሚሆን ማለት ነው እና ይህ ፖሊሲ ሲስተም እንዴት መልቲላተራል የሆነ ፖቨርቲ በሀገራችን ላይ ያለውን ብዙ አይነት መልክ ያለውን ድህነት ብዙ ሰዎች በድህነት ውስጥ አብዛኞቹ ወጣቶች ደግሞ በሱስ ውስጥ እንዲገኙ ያደርጋል ማለት ነው። The third question is what criteria do you use to assess it? ሶስተኛው ጥያቄ የሚሆነው ምን አይነት ክራይቴሪያ ወይም ደግሞ ይህንን ስትጠቀሙ ምን አይነት ሜቶዶችን ክራይቴሪያዎችን ወስዳችኋል፣ አሰስ አድርጋችኋል፣ አግኝታችኋል ነው የሚለው። ይህንን ኩዌሽን ለእናንተ የትቶ ነው ማለት ነው። እናንተ ኮመንት ሴክሽን ላይ አስቀምጡልን የተለያዩ አስተያየቶቻችሁን ገንቢ ከሆኑ አስተያየቶች ጋር ኮመንት ሴክሽን ላይ አስቀምጡልን። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። መስተካከል አለባቸው የምትሏቸውን ሀሳቦች ከመልሱ ጋር ኮመንት ሴክሽን ላይ አስቀምጡልን። በጣም ወደነዋል። በዚህ ቀጥል የምትሉም ከሆነ ደግሞ ሰብስክራይብ፣ ላይክ እና ሼር አድርጉት። እንዲሁም አዲሱን ቻናላችን ደግሞ በቅርቡ አናውንስ የምናደርግ ይሆናል። ሊንኩንም ዲስክሪፕሽን ላይ ማስቀምጥላችሁ እሱንም ደግሞ ሰብስክራይብ እንድታደርጉ እጋብዛችኋለሁ ማለት ነው። ቸር ቆዩልን። ሰላም ሁኑ። ከልብ አድርጌ አመሰግናለሁ።